ቅዱሳን ወንድሞቻችን እህቶቻችን፣ ዛሬ ደግሞ ከእናንተ ጋር ከወንድም ቄስ ፍቄ ጋር እና ከወንድሜ ሙሌ ጋር አብረን ሆነን የእግዚአብሔርን ቃል ለመካፈል እግዚአብሔር ምሕረትና ቸርነቱን ስላበዛልን እግዚአብሔርን እጅግ አድርገን እናመሰግናለን። አሳልፈናል። የኔትወርክ ችግር በጣም አስቸግሮን የተለያዩ አፖች ተጠቅመን አሁን በያርድ ስትሪም የገባ ነው እና እግዚአብሔር ስም የተመሰገነ ይሁን። እግዚአብሔር መልካም ነገር እንደሚያደርግልን አምናለሁ። ባለፉት ተከታታይ ትምህርቶች ስለ ነህሚያ ትምህርት፣ ስለ ቤተክርስቲያን ብዙ ያልዳሰስናቸው ነገሮች የሉም። ቄስ ፍቄ በጣም በሚገርም ሁኔታ አገልግሎናል። በእውነት ክብር ለእግዚአብሔር ይሁን። ጊዜውን ሰዓቱን ወስዶ ከኛ ጋር እንደዚህ አይነት ጊዜ መስጠቱ ራሱ ትልቅ ነገር ነው። በእውነት ጌታን አመሰግናለሁ። በተለያየ ደግሞ ወንድም ሙሌ ጋር ደግሞ በተለያየ መንገድ አብረን እንካፈል ነበረ። የሚቀጥሉት አርብ ደግሞ ከእሱ ጋር ፕሮግራም ይኖረናል። እንደዚሁ ደግሞ በዚሁ አጋጣሚ ወንድሜ ሙሉ ዓለም ስለተገኘ እጅግ አድርጌ ጌታን አመሰግናለሁ። እንኳን ደህና መጣችሁ ቄስ ፍቄ። እንኳን ደህና ቆየ ኤዲ። እሺ፣ ጌታ ይባርክ። ቄስ በፍቃዱ እንኳን ደህና መጣህልን። ይሰማል? አይቲንክ የእሱ ኔትወርክ እንደገና ፍሪዝ አደረገ መሰለኝ። ምልክት እስክስጠው ይ ሚውት አድርጎት ነው መሰለኝ። ወይ እና ባለፈው የነህምያን ትምህርት እንካፈል ነበረ እና በነህምያ ትምህርት በጣም ሰፊ የሆኑ ውይይቶችን አድርገን ነበረ እና ከነዛ ውይይቶች መካከል ነህምያ የተጠቀመው አሰራር በእግዚአብሔር ፊት መቅረቡ፣ በተመሳሳይ ደግሞ እንደዚሁ ደግሞ ሁሉም እያንዳንዱ በዛው ባለበት ስፍራ የእግዚአብሔርን ስራ ይሰራ ነበረ እና ሌላው ተጨማሪው ደግሞ በጣም ከዛ ላይ ያስተዋልኩት ነገር ነህምያ እዛው ከተማ ውስጥ ያሉትን ድንጋዮች ወስዶ ነበረ ሲሰራ የነበረው። አይ ቲንክ ሚውት አድርጎታል እንትኑን እና አይሰማም። ኦ አይ ሚውት አድርጎታል እና በዛ ዙሪያ ላይ ነበር እየተነጋገረን ያለ ነው። እስቲ ቆይ ፕራይቬት ቻት ላድርገው። ይመጣል እና ወንድሜ ሙሌ እስከዛ ድረስ የነህምያን እንደው አገልግሎት በምታይበት ጊዜ የነህምያ አገልግሎት ቅጥሩን መስራቱ የተበላሸውን ነገር አይቶ እንደገና ቤተ መቅደሱ መስራቱ ከቤተ መቅደሱ ጋር አብሮ ደግሞ የእግዚአብሔር ቃል ጠዋት እስከ ማታ ይነበብ ነበር ይላል እና በዛ ላይ እንደው አንዳንድ ሀሳቦች ካሉ። ነህምያ የሚያስገርም ሰው ነው በጣም እና ለብዙዎቻችንም ምሳሌ የሚሆን ሰው ነው እና ይገርምሃል፣ እኔ አሁን በተለያየ ቦታዎች እጄ ሳገለግል ከሚጠይቁኝ ነገሮች እኔ ምን ልስራ፣ የእኔ ጥሪ ምንድን ነው፣ እግዚአብሔርስ እኔ ምን እንድሰራ ነው የሚፈልገኝ፣ ስጦታዬ አላውቅም ይላሉ። ስለዚህ በነህምያ ምንድን ነው የምንረዳው? ነህምያ ነቢይም አይደለም ንጉስም አይደለም፣ ወይም ደግሞ ከእግዚአብሔርም ትንቢት ሲመጣለት አታይም። ግን ነህምያ ሸክም ነው በውስጡ የነበረው። እሱ በምርኮ ሀገር የሚኖር የተማረከ ሰው ነው። በዛ ደግሞ ዝቅተኛ ስራ አግኝቶ በቤተ መንግስት ጠጅ አሳላፊ የነበረ ሰው ነው። ሆኖም ግን ስለ እግዚአብሔር ቤት፣ ስለ ቤተ መቅደሱ
በውስጡ ሸክም ነው የተሰማው እና ብዙ ሰዎችንም እኔ በዚህ አጋጣሚ ማስተላለፍ የምፈልገው ምንድነው በውስጣችሁ የሚሰማችሁ ሸክም ምንድነው? ነህሚያ ይህን የሆነው በልብ የተፈጠረው ትልቅ ለእግዚአብሔር ቤት ስለ እግዚአብሔር ህዝብ ስለ ቤተ መቅደሱ ስለ እግዚአብሔር ህዝብ እና ስለ እግዚአብሔር መንግስት በጣም በቃ ትልቅ ሸክም በውስጡ ተሰማው እና በእግዚአብሔር ፊት ቀርቦም በዛ ጉዳይ ጸለየ አለቀሰ ከእግዚአብሔር ጋርም ተነጋግሮ ያ ሸክም ነው ህልምና ራእይ ሆኖ የተለወጠው ማለት ነው። እና ብዙዎቻችን በዚህ ጊዜም አሁን ነህሚያ አደም ላይ ኖሮን ይችላል እሱ ጠጃ ሰላፊ የነበረ ሰው ነው። ነህሚያ ብዙ ነቢያት ይሁን ወይ ከሰማይ ድምጽ ላይ ይመጣልን ወይ መልአክ ላይ ይመጣ ይችላል። ግን ነህሚያ በውስጡ ልክ ሸክም ሲሰማው ዝም አላለም። ሸክሙን ኢግኖር አላደረገው። ሸክሙን ሪጀክት አላደረገው። ሸክሙ ወደ እግዚአብሔር ነው ይዞት የቀረበው። ከዛ በኋላ በእግዚአብሔር ፊት ስጾም እና ሳለቅስ ነበር ይላል። ወደ እግዚአብሔር ይዞት የቀረበው ሸክም ደግሞ በቃ ራእይ ሆኖ ህልም ሆኖ በቃ ወደ መፍትሄነት ተለውጦ ነው ወደ ኢየሩሳሌም የሄደው እንጂ ብዙ ሰዎች በዚህ በቃ ይሄንን ጥያቄ ነው የሚጠይቁኝ በቃ እግዚአብሔር የሚፈልገኝ ምንድነው? እግዚአብሔር በሌላ አድርጎ የሚፈልገው ምንድነው? የኔ ስጦታ ምንድነው? የኔ ራእይ ምንድነው? ያሉ ይናገራሉና ግን ነህሚያ በውስጡ ሸክም ነው የተሰማው። እና አሁን ምን ያለ ብዙዎቹ የምጠይቃቸው ጥያቄ ምንድነው? በውስጣችሁ ያለ ሸክም ምንድነው? በውስጣችሁ ያለ በርደን በቃ የሚሰማችሁ ነገር ምንድነው? እሱ ነው አሁን የነህሚያ ሸክም የሆነው። እንደምታውቀው ያው የእግዚአብሔር ስራ በነህሚያ ላይ ሲከናወን ነው የምናየውና ነህሚያ አንድና አንድ ነበረች ራዩ ያቺ ኢየሩሳሌም አንድ ቤተክርስቲያን ነበረችና ያቺ ቤተክርስቲያን ያቺ ቤተ መቅደስ ለኢየሩሳሌም ክብሯ ነው እና እኛም ደግሞ በጌታ ቤት አንድ ሕያው ቤተ መቅደስ ነው ያለን። መጽሐፍ ቅዱስ የክርስቶስ አካል ሆነን አንድ አካል ነው ያለን። አንድ ቤተ መቅደስ ለመሆን የምንሰራው አጀንዳችን የእግዚአብሔር መንግስት የሚባለው አጀንዳ ነው እና ዋናውም አጀንዳ ወንጌል ነው። በቃ ወንጌል ነው እና ብዙ ጊዜ ሰዎች የሚናገሩት ነገር ምንድን ነው? በእግዚአብሔር መንግስት ውስጥ ምንድን ነው የኔ ድርሻ ብሎ ማሰብ በጣም አስፈላጊ ይመስለኛል። እና ሁሉም ለእግዚአብሔር መንግስት ቢቆም፣ ሁሉም ለክርስቶስ ወንጌል ቢቆም፣ አባሌ ተረዳኸኝ? ሁላችንም የድርሻችንን ብንሰራ እግዚአብሔር አስደናቂ ነገሮች ያደርጋል ብዬ ተስፋ አደርጋለሁ። እና አይ ቲንክ ምልህ አንተ ራስህ ስታየው በዚህ ጉዳይ ላይ ብዙ ሰዎች የኔ ራእይ፣ የኔ ሸክም፣ የኔ ህልም ብለው ይቀመጣሉ። መልካም ሀሳብ ነው። ነገር ግን የእግዚአብሔር መንግስት ቢሎ ነው ከሌሎች ጋር አብሮ ጆይን ሆኖ ማገልገል ይችላሉ። እና የኪንግደም አጀንዳ ይመስለኛል ዋናው ፎከስ ማድረግ የሚገባን ብዬ አስባለሁ። እና በአጠገባችን ብዙ የሚሰሩ ስራዎች አሉ፣ ቀዳዳዎች አሉ የእግዚአብሔር መንግስትን ለመሸፈን ወደዚህ አንጫት እንትን ነው ብዙ ለመሸፈን የሚቻል ነው። እና ከዛ አንጻር በምናይበት ጊዜ ራእይ የለኝም ወይ ደግሞ ሸክም የለኝም ማለት ይቻላል ወይ? አይቻልም። ምክንያቱም ራእይ የለኝም ማለት አይቻልም። ምክንያቱም መጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 25 ቁጥር 15 ግን ይላል እግዚአብሔር ይላል ለእያንዳንዱ እንደ አቅሙ መጠን
ይሄን ያክል መክሊት ሰጠ ነው የሚለው እና መክሊት ያተሰጠ ሰው የለም። የመክሊቱ አይነት ሊለያይ ይችላል። ምክንያቱም ለአንዱ አንድ ሰጠው፣ ለአንዱ ሁለት፣ ለአንዱ አምስት ይለያያል። ግን ጌታ ስለመክሊት ሲያስተምር፣ ስለታለንት፣ ስለስጦታ ለእግዚአብሔር ለእያንዳንዱ እንደ አቅሙ መጠን ሰጥተዋል እና አልተሰጠኝም እግዚአብሔር የሚያዳላ አይደለም። ለአንዱ ሰጥቶ ለአንዱ የሚነፍግ አይደለም። እግዚአብሔር ያለ መሳሳትና ያለ በልግስና የሚሰጥ ነው የሚለው። ስለዚህ ነህሚያ ይህን ነው የምንመለከተው። በቃ ባለው ሸክም ወደፊት ሲሄድ የነህሚያ ኳሊቲ ምንድን ነው? ሂዝ ከረጀስ፣ በጣም ከረጀስ ነው። ሁለተኛ ደግሞ ሊሰሩ የሚችሉ ሰዎችን ሞቢላይዝ የማድረግ ኃይል አለው። በነህሚያ ምዕራፍ 2 ቁጥር 20 ምን ይላል? የሰማይ አምላክ እግዚአብሔር ያቀደ መጀመሪያ ምንድን ነው የሚለው? የሰማይ አምላክ ስራችን ያከናውልናል ብሎ ሲነሳ ታያለህ። በቃ በእግዚአብሔር ያለው እምነት፣ በእግዚአብሔር ያለው መደገፍ እና ህዝቡን ደግሞ ወደ አንድ ልብና ወደ አንድ ሐሳብ ሲያመጣቸው እናያለን ማለት ነው። ስለዚህ በነህሚያ ምዕራፍ 2 ቁጥር 20 እንደዚህ ብሎ ለህዝቡ ሲያጽናና ታያለህ። ምን ይላቸዋል? እኛ ባሪያዎቹ ተነስተን እንሰራለን አለ። አየኸው? ያለው ከረጀስ፣ ያለው ስፕሪት፣ ያለው መነሳሳት፣ ያለው ጉልበት። በቃ እኛ ባሪያዎቹ ተነስተን እንሰራለን አለ። የሰማይ አምላክ እግዚአብሔርም ስራችንን ያከናውልናል። ይህ በቃ የነ ኢያሱና የነ ካሌብ መንፈስ ነው። አስሩ ለስለላ የሄዱት እኮ በህዝቡ ፊት በሙሴ ፊት እና በእግዚአብሔር ፊት ሲቀዘፉ፣ ሁለቱ ደግሞ ትወርሳላችሁ፣ ትሻገራላችሁ የተባሉት እነዛ አይሆንም፣ በምድረ በዳ እንቀራለን፣ እግዚአብሔር ረስቶናል፣ እግዚአብሔር በቃ ብሎ የእግዚአብሔርን ኃይል እና ስራ የካዱ፣ በአንጻሩ ደግሞ ለአማሌቃውያን ነፋሊም ትልቅ ቦታ የሰጡ ሰዎች ናቸው። ለራሳቸው ደግሞ እኛ በእነሱ ፊት በቃ እንዳንበጣንን ብለው የሚያስቡ ናቸው። ነህሚያ እንደዚህ አይደለም። ነህሚያ የሰማይ አምላክ ስራችን ያከናውልናል ብሎ የሚነሳ ከረጆስ እና ባለራእይና እውነተኛ ሊደር ነው። የሊደር መንፈስ ይህ ነው፣ ሰዎችን ወደ እግዚአብሔር ሐሳብ የሚያስገባ እግዚአብሔር ከፊት ያዘጋጀውን ሞቢላይዝ በማድረግ ወደ የሚያመጣ ነው። በቃ የህዝቡን ልብ እንዳይወድቅ በእግዚአብሔር እውነት ወደ እግዚአብሔር ዓላማ እያስገባ በእግዚአብሔር መንገድ የሚወስድ ነው። የመሪ ኳሊቲ ይህ ነው። አሜን። ጌታ ይባርክ። ቄስ እንኳን ደህና አገባህልን። ትንሽ አስቸግሮ ነበረ። ዛሬ አስቸግሮና ምን እናርግ? በጣም ይሰማናል። በጣም ግን ጌታ ይባርክህ ስለመገኘትህ። እግዚአብሔር በጥቂትም ያገለግለናል፣ በጥቂትም እግዚአብሔር ይሰራል፣ በብዙም ይሰራል እና ኔትወርኩም አሁን ሰላም እየሆነ መጥቷል። እንኳን ደህና መጣ በዚሁ አጋጣሚ እላለሁ። ቴንክ ዩ። እንኳን ሰላም ቆያችሁኝ። አሜን። ጌታ ይባርክ። ያው የዛሬ መልእክታችን እንደምታውቀው ህያዋን ድንጋዮችን እንሰራለን የሚለው ሀሳብ ነው። ከነህሚያ ጋር አብሮ ወንድሜ ሙሉ አለም በሚገርም ሁኔታ ነው እያካፈለን የነበረው እና ህያዋን ድንጋዮች እነማን ናቸው? ህያዋን ድንጋዮች ስንል ምን ማለታችን ነው? የሰዎችን ህይወት ከመገንባት አንጻር ህያዋን ድንጋይ ሲል ምን እየተናገረን ነው የሚለውን ሀሳብ መጀመሪያ ለወንድሜ ቄስ አቀርባለሁ።
ያው ይሄ ያዋን ድንጋይ የሚለው ከያዲስ ኪዳን መልከታና አይታ ነው። ስለ ድንጋይ ስናስብ ያው ቁስ ነገር ነው። ህያው የሚለው ቃል ግን ከቁስነት ያወጣዋል። ይህንን በጣም ለመረዳት ወደ ነህሚያ መጽሐፍ መመለስ ያለብን ይመስለኛል። ምክንያቱም መጽሐፉ የእንስራ መጽሐፍ ነው። ኑ እንስራ የሚል ዓላማን ያለመ ለአንድ ኢየሩሳሌም ብዙዎችን የጋበዘ ቅድም ወንድማችን ሙሌ እንደገለጸው ከፊት ቀድሞ ላየ እውነት ብዙዎችን ያነሳሳ ሰው ነው። በዛች በኢየሩሳሌም ውስጥ እንግዲህ በዚህ ትምህርታችን ደጋግመን እንደተናገር ነው ያው ቅጥሩ ትርጉም ሰጥተነዋል። ጀስት የኢየሩሳሌምን ግዛት ልክ የሚያሳይ ነው ብለናል። በከተማይቱ ውስጥ ደግሞ ሁለት ህንፃዎች አሉ ብዬ ነበረ። ቤተ መቅደሱ መንፈሳዊ ማንነታቸውን የሚወክል የመንፈሳዊ ዓላማቸውን ቢውልድ ለማድረግ የተሰጣቸው ኪዳን ያለበት ታቦት ያለበት ስርዓታቸው የሚፈጽሙበት ስርዓት ክልል ነው። እዛው ቅጥር ውስጥ ደግሞ ቤተ መንግስት የሚባል አለ። ማህበራዊ ሶሻል ላይፋቸውን እንደ እግዚአብሔር ጋር እንደተጻፈው የሚንቀሳቀሱበትን ህግ የሚቀዳበት ቦታ ነው። ጠላት መጥቶ የሚያፈርሰው እሱን ነው። ነህሚያ መልሰን እንገንባ ያለው እሱን ነው። ቤተ መቅደሱ ሲነሳ መንፈሳዊነት ይታደሳል። እንደገናም ደግሞ ቤተ መንግስቱ በተነሳ ቁጥር የእስራኤል በተገለጠው ዓለም ላይ ገዥነቷ፣ ትልቅነቷ፣ ኃያልነቷ ይታወሳል። ያ ልክ ድንጋዩን ስታፈርሰው የኢየሩሳሌም ክብር አብሮ ነው የሚፈርሰው። የመቅደሱን ድንጋይ ስታፈርሰው የአምልኮ ስርዓት ይዛነፋል። በፈረሰ ቤተ መቅደስ ውስጥ የታነጸ አማኝን ልትፈጥር አትችልም። የተስተካከለ አማኝ እንዲገኝ መጀመሪያ ቤተ መቅደሱ ስርዓቱን ይዞ መታነጽ አለበት። ስለዚህ ጠላት ያንን ቤተ መቅደስ በማፍረስ የእስራኤላውያንን የአምልኮ ሴንተር ያናጋዋል እና አክቹዋሊ ነህሚያ ቅጥሩን ላይ ነው ፎከስ ያደርገው። እነዝራ ናቸው ቤተ መቅደሱን ያነሱት። ወደ አዲስ ኪዳን ስንመጣ አሁን የምንሰራው ቤተ መቅደስ እና አሁን የምንሰራው መንፈሳዊነት በአሮጌው ኪዳን ውስጥ የሚሰራውን አይነት በድንጋይ እና በጭቃ በግራር እና በምናምን እንጨት የምታቆመው ሳይሆን ህያው ነው። ግንባታ ቀጥሏል። ያኔ መቅደስ ተሰርቷል። በአዲስ ኪዳንም መቅደስ መስራት አልተቋረጠም። የትናንትናው መቅደስ በድንጋይ የሚሰራ ግዑዝ የሆነ ህይወት የሌለው ድንጋይ ከምረህ የምታነጸው መቅደስ ሲሆን፣ የአዲሱ ኪዳን ግን ራሱ ኪዳኑ ቁስ ለቆ መጥቷል። ብሉይ ኪዳን ቁስ ላይ ያተኮረ ኪዳን ነው። አዲሱ ኪዳን ግን መንፈስዋል እና መቅደስ መስራት አልተቋረጠም። በዛም ዘመን መቅደስ አለ፣ በአሁኑም መቅደስ አለ። በዛኛው መቅደስ ህያው ባልሆነ ድንጋይ የሚሰራ መቅደስ ሲሆን፣ በአዲሱ ኪዳን ውስጥ ግን በህያዋን ድንጋይ ነው የሚሰራ። ህያዋን የተባሉት ማናቸው? አማኞች ናቸው። እኛ ነን። በተለይ ኤፌሶ ምዕራፍ 2 ምዕራፍ 3 ይህንን በደንብ አጉልቶ ያስቀምጠዋል። ህያው መቅደስ ቤተ መቅደስ ለመሆን አብራችሁ ትሰራላችሁ ብሎ። የቀደመው ኪዳን ህያው ቤተ መቅደስ አይደለም ያለው፣ ግዑዝ ቤተ መቅደስ ነው ያለው። የአዲሱ ግን ህያው ቤተ መቅደስ ነው። በዛኛው ውስጥ ታቦቱን ያደረው በግዑዝ መቅደስ ውስጥ፣ በህያው ቤተ መቅደስ ውስጥ ግን ራሱ መለኮት ክርስቶስ ኢየሱስ ነው የሚያድረው። የእግዚአብሔር ማደሪያ እንሆን ዘንድ አብረን እንሰራለን ስለሚል በአጭሩ ለጥያቄው መልስ ስንፈልግ ህያዋን ድንጋይ የተባልነው እኛ አማኞች ነን። የአዲስ ኪዳን ፎከስ አሁን ድንጋይ አይደለም፣ የሚጠረብ ድንጋይ አይደለም። ሄደን የምንሳለምበት የምንሰዋበት መሰዊያ ከብረት ከናስ የሚሰራ አይደለም። የአዲስ ኪዳን ፎከስ ሰው ነው። እነዛ ዳግም ተወልደው በክርስቶስ ሞት ከሞት ያመለጡ እና ለእግዚአብሔር አባትነት በልጅነት መንፈስ የተቀላቀሉ ሰዎች ህያዋን ናቸው። እነሱ ነው ህያዋን ድንጋይ የሚለው። በአዲስ ኪዳን ትምህርት ስንታነጽ ዛት ሚንስ ቸርች ማለት ነው፣ ህያው ያስባልን። ይሄ በክርስቶስ ያገኘነው ህይወት ሲሆን፣ ድንጋይ የሚለው ግን በብሉይ ኪዳን መቅደስ በድንጋይ ስለሚሰራ የአዲሱ ኪዳን መቅደስ የሚሰራው በህያዋን ድንጋዮች ያውም በእኛ ነው የሚለውን ሀሳብ ነው የሚተረጉሙ። ስለዚህ በብሉይ ኪዳን ነህሚያ ድንጋይ ላይ ፎከስ አድርገዋል፣ የተቃጠለ ድንጋይ አንስተዋል።
በአዲስ ኪዳን ደግሞ ያለን መንፈሳዊ ነህሚያዎች ማለት በነህሚያ ተልእኮ ውስጥ ሪፎርሜሽን ተነስተናል ብለን የምናስብ ሰዎች የምናማረጠው ድንጋይ የለም። ሰው ፎከስ መሆን መቻል አለብን። ሰው ተኮር መሆን መቻል አለብን። ቤተክርስቲያን ሰው ተኮር መሆን መቻል አለባት። ብዙ ጊዜ ሰው እየተረሳ ያለበት ዘመን ላይ ያለ ነው። ሰው አይደለም አሁን የሚፈለገው፣ ከሰው የሚገኘውን እንጂ ሰውን የሚፈልግ አይነት ፑልፒት እያጣን ያለን ይመስለኛል። እና የሰው ልኩ ስንት ነው የሚለው መልስ ያላት ሰው የሚለው ነገር በመለኮት አቴንሽን ውስጥ ያለው ቦታ የገባት ሰው ለተባለ ማንነት እና ለውድቀቱ እግዚአብሔር የከፈለው ዋጋ ልኩን ያስተዋለች ቤተክርስቲያን ታስፈልገናለች ብዬ አስባለሁ። ስለዚህ ያዋን ድንጋይ የሚለውን በዚህ ደረጃ ብናየው ጥሩ ነው ብዬ ነው የማስበው። ከነህሚያ ሀሳብ ጋር ስናጋባው ዋው! ጌታ ይባርካችሁ። ሁለተኛውን ጥያቄ ለአንተ መጀመሪያ እሰጥና ከዛ ሙሌ ሀሳብ ካለው በዚሁ ሀሳብ ላይ ያካፍለናል። ሕያዋን ድንጋይ ለመሆን ተሰሩ ይላል እና ወይም ደግሞ በሌላ አነጋገር ድንጋይን እንደ መቅረጽ ነው የሚናገረው እና ከአስተምህሯችን እና ከቅዱሳን ህብረት ከእግዚአብሔር መንግስት አጀንዳ ትዝ ይልህ እንደሆነ ባለፈው ስታካፍለን አንድ ቤተክርስቲያን አንድ ቤተ መቅደስ ነች ያለችው፣ አንድ ወንጌል ነው ያለው፣ ክርስቶስ ኢየሱስ ነው የወንጌሉ ማዕከል። ሌሎች የሚታዩ ነገሮች የሉም፣ ክርስቶስ ኢየሱስ ብቻ ነበር የሚታየው ትለን ነበር። እና እንግዲህ ክርስቶስ ኢየሱስን የሚታይ ህይወት ለማድረግ መቀረጽ እና መሰራት አለበት ይላል እና ሕያው ድንጋይ ለመሆን መቀረጽ ማለት ምንድን ነው? አሁን የተፈለገው መቅደስን ስለመስራት ነው። ድንጋይ ኤቭሪዌር አለ በተፈጥሮ በምህንድስናው ዓለም ካየኸው ድንጋይ የትም ቦታ አለ። ግን ሁሉም ቦታ ያለው ድንጋይ መቅደስ አይወጣውም፣ ግንባታ አይወጣውም። በአናጺው እጅ ከመገንባቱ በፊት ያ ድንጋይ ለግንቡ ስርዓት ይዞ በሚመጥን ቅርጽ መገኘት ስላለበት ወደ ግንባታ ከመግባቱ በፊት ለግንባታ የሚሆን ቁመና እንዲኖረው በጠራቢዎች እጅ ይጠረባል። መሰራት የሚለው እሱን ነው። በሰለሞን ዘመን ዳዊት የቀጠራቸውን ሲናገር ለመቅደሱ ስራ ምንድን ነው 60,000 ተሸካሚ 80,000 ግን ጠራቢ ነበረ ይላል። እኔ አንዳንድ ሰባኪዎች እሱን በኔጌቲቭ ሲሰኩት እደነቃለሁ። በጣም ነው የምደነግጠው። የሚሸከም የሚጠርቡ ብዙዎች ናቸው ተብሎ ሲሰበክ ይገረማለሁ። መጥረብ ስህተት ነው ወይ? መጥረብ እኮ ለህንፃው የሚገጥም መልክ እንዲኖርህ የሚደረግ ስራ ነው። አይ ቲንክ ፍሪዝ አረገበት መሰለኝ። ሙሌ እስከዛ እሱ እስከሚመጣ ትቀጥልና ከዛ እሱ ይቀጥላል። አዎ፣ ሕያዋን ድንጋይ ለመሆን ቀረጹ ሲል ምንድን ነው? አዎ፣ እና ድንጋይ ሲያነሳ በዚህ በኩል ከቤተ መቅደሱ አንጻር ነው እና በቤተ መቅደሱ አንድ ቤተ መቅደስ ደግሞ ሊሰራ ብዙ ድንጋዮች ያስፈልጉታል ማለት ነው። በነዛ ድንጋዮች እያንዳንዳችንም አሁን በክርስቶስ አካል እኛ በዛ ተሰርተን በቤተ መቅደሱ መግባት አለብን ማለት ነው። አንድ ግንባታ ብዙ ድንጋዮች ያስፈልጉታል። ለዚህ ነው መጽሐፍ ቅዱስ ምን ይላል? ክርስቶስ የማዕዘኑ ራስ ድንጋይ ነው ይላል። በኤፌሶንም የቤተ ክርስቲያን ራስ ክርስቶስ እንደሆነ ይናገራል። እኛ ደግሞ ለዛ ቤተ መቅደስ ሕያዋን ድንጋይ ሆነን እንድንሰራ ያስፈልጋል ማለት ነው። ስለዚህ ምን ማለት ነው? እግዚአብሔር እኛ እግዚአብሔር እንደሚፈልገን ሰው ሆነን ለመቆም በእግዚአብሔር ሐሳብ፣ በእግዚአብሔር ፍቃድ፣ በእግዚአብሔር ዓላማ፣ በእግዚአብሔር መንገድ መሰራት አለብን። እኛ እግዚአብሔር አይደለም ወደኛ ሐሳብ አጀስት የሚያደርገው እኛ ነን ወደ እግዚአብሔር ሐሳብ አጀስት የምናደርገው።
ባይዘወይ ቅድስና ማለት መለየት ማለት ነው። ጽድቅ ማለት ደግሞ righteousness ሲበት ነው ምንድን ነው የሚለው? right stand with God ነው የሚለው። በእግዚአብሔር ሐሳብ መቆም ማለት ነው። በእግዚአብሔር ፍቃድ መቆም ማለት ነው። በእግዚአብሔር መንግስት መቆም ማለት ነው። ከእግዚአብሔር አካሄድ ከእግዚአብሔር ጋር ማድረግ ማለት ነው። ስለዚህ ህያዋን ድንጋይ ሆኖ መሰራት ማለት እኛ ወደ የራሳችን ሐሳብ ትተን ወደ እግዚአብሔር ሐሳብ ሳሚት ማድረግ ማለት ነው። እግዚአብሔር የማይፈልገው በእኛ ያለውን ነገር በቃ መቆረጥ ወይም ደግሞ መሰራት ወይም መጠረብ አለበት ማለት ነው። ልክ አንድ ድንጋይ ወደ ግንብ ለማስገባት ለዛ ግንብ እንደሚመች እንደሚጠረበው እና እንደሚሰራው ሰውም በእግዚአብሔር ሐሳብ በእግዚአብሔር መንግስት ወይ እግዚአብሔር ባስቀመጠለት ቦታ ሂዶ ቁጭ ለማለት ለዛ ቦታ የሚበቃ ሆኖ ለመገኘት ራሱን መጠረብ አለበት ማለት ነው። መስተካከል አለበት ማለት ነው። ባስተሳሰብ፣ በእይታ፣ በአመለካከት፣ በአናኗር ዘይቤ ሁሉ እና በአካሄድ መስተካከል፣ መጠረብ እና እይታውን ማስተካከል አለበት ማለት ነው። አንዳንድ ሰዎች ከአዳም ሰባተኛ ዘር የሆነውን ሄኖክ በተሳሳተ መልኩ ይረዱታል። መጽሐፍ ምን ይላል? ሄኖክም አካሄዱ ከእግዚአብሔር ጋር አደረገ፣ እግዚአብሔርም ወሰደውና አልተገኘም ይላል። አሁን ይሄ አንዳንድ ሰዎች ምን ይመስላችኋል? በቃ አካሄዱ እንዳደረገ ከዛ በዛ መንገዱ እግዚአብሔር አፍፍ አድርጎ ይወሰደው ይመስላችኋል? አይደለም። ይህ ላይፍ ስታይል ነው፣ የአኗኗር ዘይቤ ነው። ለብዙ ዘመናት እንዲያውም በዛ ዘመን አንድ ሰው ብዙ ዓመት ነው የሚኖረው ብሎ 500 900 800 ብዙ ዓመት ነው። እና በዛን ጊዜ በነበረበት ሄኖክ በነበረበት ዘመን አካሄዱ ከእግዚአብሔር ጋር አደረገ ሲባል የላይፍ ስታይል ነው፣ የአኗኗር ዘይቤ ነው። በመንገዱ ሁሉ እግዚአብሔርን ይመስል ነበረ። ራሱ አካሄዱ ከእግዚአብሔር ጋር አደረገ እና የአንድ ቀን አይደለም፣ የአንድ ወቅት አይደለም፣ የአንድ ሳምንት አይደለም። የኑሮ ዘይቤ እና በአካሄዱ በአናናሩ ሁል ጊዜ ከእግዚአብሔር ጋር ስለነበረ እግዚአብሔርን ከእግዚአብሔር ጋር ራሱ ስላዋሃደ ለዚህ ነው እግዚአብሔር ስለወሰደው አልተገኘምና ይላል። ስለዚህ የአኗኗር ዘይቤ ነው። ቄስ ፍቄ ጌታ ይባርክ ወንድሜ ሙሉ ሙሌ። ያው መቀረጽ ማለት የአኗኗር ዘይቤ ህይወታችንን ለክርስቶስ ኢየሱስ መስጠት የሚል ነው እና ቅድም ያቆምክበትን ሀሳብ እንትን ላድርግህ። 60,000 ተሸካሚዎች ነበሩ፣ 80,000 ደግሞ ጠራቢዎች ነበሩ ይላል እና ምን ማለት ነው? እዛ ላይ ትንሽ መካከላት ነው ኔትወርክ ነው ወንድሞቼ። ዛሬ ያው ስለ ሙሌ ጌታን በጣም አመስገን አለብን። ተቆራርጦ ነበር በኢትዮጵያ ኔትወርክ። ጌታ ይባርክ ወንድም ሙሌ። ምንድነው ብዙ ጊዜ ይሄ ምንድነው ይሄ ተሸካሚ ተብለው በመቅደሱ ስራ ላይ የተጠሩ አካላት ነበሩ። ያው ሊትራሊ ክፍሉን ስታየው ወደ ግንባታው ስፍራ ላይ ማቴሪያልን የሚያመጡ ሰዎች የሚጠቀሱበት ስያሜ ነው። ጠራቢዎች የሚባሉት ግን ተሸክመው ያመጡት ያ ድንጋይም ሆነ እንጨት ለመቅደሱ ስራ እግዚአብሔር ለሙሴ በነገረው ቁመና ልክ እንዲገኝ የሚሰሩ ሰዎች ናቸው። ማለት ዝም ብለህ ሲሚንቶን አብኩተህ ሞላል አይደለም፣ ቡልኬት ወይም ሸክላ የምትሰራበት ቅርጹን ያመጣል። የተስተካከለ ቅርጽ ከሌለ በመቅደሱ ስራ ላይ አስቸጋሪ ትውልድ ነው የሚመጣው። ያልተሰራ በራሱ ዓለም ውስጥ እንደፈለገው ሆኖ የመጣ ሰው
የክርስቶስን መልክ ሊገልጥ ወደሚችልበት ሜዳ ብትወስደው መልከ ጥፉ ነው የሚሆነው፣ በጣም ከባድ ነው የሚሆነው። ስለዚህ ድንጋይ የሚባለው ነገር ስላለ ብቻ አይደለም ህንፃ ነው። ድንጋይን ለህንፃ ስታስበው የግድ ወደ መጥበብ ትወስደዋል፣ ወደ ማስተካከል ትወስደዋል። ዲዛይኑን ጠብቆ መልኩን ጠብቆ ወደሚገነባበት ግንባታ እስኪደርስ ድረስ ትሰራዋለ። ህያዋን ድንጋይ ለመሆን ተሰሩ ሲል ህያዋን ድንጋይ የሚለው ነገር ሳልቬሽን ነው የሚያሳየው። ምክንያቱም ህያው ያልሆነ ድንጋይ ስላለ፣ አሁን ስለ ሰው ከሆነ ያወራ ነው። ማንኛውም ሰው ሰው ነው፣ ዳግም ሲወለድ ግን ህያው ሰው ይሆናል። እና ድንጋይ የሚለው ስለ ግንባታ ሊያወራን ሲፈልግ እንዲገባ ተደረገው ፊጉራቲቭ ስፒች ነው በጳውሎስ ቋንቋ ውስጥ። ስለ ህንፃ ስናስብ የግድ ድንጋይ ብሎኬት፣ በአሁኑ ዘመን ቢሆን ብሎኬት፣ ሸክላ ምናምን የሚለው ቃል ይገባ ነበር፣ ያን ይጠቀም ነበር ብዬ አስባለሁ ጳውሎስ። እና በወቅት የተጠቀመው ግን ያን የነበረውን እንትን ነው ድንጋይ ነው፣ የመቅደሱ ድንጋይ ስላለ እና በዳዊት ዘመን 60,000 ተሸካሚዎች አሉ። በቁጥር የሚበልጡ 80,000ዎቹ ግን ጠራቢዎች ናቸው። እንደውም ምንድን ነበር ያልኩት፣ አንዳንድ ጊዜ አንዳንድ ኔትወርኩ ትንሽ ዛሬ አስቸገረች። እንግዲህ መሰራትን እሱ እስከሚመጣ ድረስ ሁለተኛውን ጥያቄ እሱ ሲመጣ ያኛውን ጥያቄ እንቀጥላለን። ለመሰራታችን አንደኛ አስተምሯችን ራሱ ትምህርቶቻችን መሰራት አለባቸው። ጤናማ የሆነ ትምህርቶች ነው ወይ ያስተማርን ያለ ነው? የእግዚአብሔር እውነት እርግጥ ሰዎችን ከክርስቶስ ጋር እያስታረቀን ነው ወይ ያለ ነው? ሰዎች ስር ሰደው በእግዚአብሔር ቃል እንዲሄዱ ያስፈልጋል የሚለው ራሱ መቀረጽ ያለበት ነገር ነው። አንደኛ በህይወታችን ላይ መሰራት ያለበት ጉዳይ ነው። ሁለተኛ ነገር ደግሞ የቅዱሳን ህብረት፣ ቅድም ጥያቄውን እንዳቀረብኩት የቅዱሳን ህብረት ራሱ መቀረጽ አለበት። ልክ እንደ የግለሰብ የክርስቲያኑ የግለሰብ ህይወት እንደመቀረጽ እንዳለበት የቅዱሳን ህብረት ራሱ የወንድማማች መዋደድ የሚባለው ነገር በክርስቶስ ኢየሱስ አንድ አካል ሆነናል እና አብረን እንሰራለን የሚለው ነገር መቀረጽ የለበትም ወይ? እንዲሁ ስታየው አሁን ሙሌ በዛ ላይ በጣም ምንድነው አሁን አንድ ኦርጋናይዜሽን ከሌላ ኦርጋናይዜሽን የሚለየው ካለው የህብረቱ ፕሪንስፕል እና አሰራር ነው። አንድ ዶክትሪን ከሌላ ዶክትሪን ወይም ደግሞ አንድ ሃይማኖት ከሌላ ሃይማኖት የሚለየው ካለው የዶክትሪን ልዩነት ነው። ብሊፍ ሲስተም እነሱ ምን ያምናሉ፣ በምንድን ነው የሚመሩት፣ በምንድን ነው ያላቸው እይታዎች፣ አሰራሮች፣ ሀሳቦች እና የአኗኗር ዘይቤ ነው። እና ይህንን ነው መቀረጽ ማለት እና አንድ ሰው ቤቱ የቤቱ ኑሮ ይቀርጻል። አንድ ሰው የአስተሳሰብ እና የመናገር ይቀረጻል። ትውልድ ይቀረጻል። ሀገርም አንዱ ሀገር ከሌላ ሀገር የሚለየው እዚህም ያሉ ቻይናም ያሉ ሰው ናቸው፣ ጃፓን ያሉም ሰው ናቸው። ልዩነታቸው የተቀረጹበት ማንነት ነው የሚለየው። ህንዶች ከጃፓኖች የሚለዩ የተቀረጹበት ማንነት፣ አኗኗራቸው፣ ባህላቸው፣ ምግባቸው፣ አለባበሳቸው፣ ቋንቋቸው፣ ሁሉም ነገር ይሄ የተቀረጹበት ማንነት አለ። ስለዚህ ሰውም እንደዚህ ነው። በግልም ስታመጣው እንደዚህ ነው የሚቀረጸው። ህብረትም ቢሆን እንደዚህ ነው የሚቀረጸው። የቅዱሳን ህብረትም እንደ እግዚአብሔር ሀሳብ እና እንደ እግዚአብሔር ፕሪንስፕል ነው መቀረጽ ያለበት። ስለዚህ እግዚአብሔር ለሙሴ በሲና ተራራ እንደዚህ አለው፣ ለሚሰራት መገናኛ ድንኳን
በተራራው እንዳየኸው ታደርግ ዘንድ ተጠንቀቅ አለ። ስለዚህ ዲቴይል ሁሉ ነው የሰጠው። ሜትሩም ቢሆን ቀለሙም ቢሆን እያንዳንዱ ነገር። ስለዚህ በተራራ እንዳየኸው ትሰራ ዘንድ ተጠንቀቅ ብሎ እግዚአብሔር ሲሪየስ ነው አሁን በዚህ ፕሪንሲፕል ላይ ማለት ነው። እና እኛም የቅዱሳን ህብረትም መቀረጽ ያለበት በእግዚአብሔር ፕሪንሲፕል እና ሐሳብ ነው። ጌታ ይባርክህ። ፍቄ መጣ መሰለኝ። አዎ ፍቄ መጣ። በዚህም ሆነ በዛ እንግዲህ መልእክቱ ቅዱሳን ጋር ይደርሳል። ጌታ ይመስገን። ያው ይሄ የመጥረብ አገልግሎት ያልኩ ብዙ ጊዜ አንዳንዴ ልጆች ሆነን ይሄ ምንድን ነው ተሸካሚ ነው ቸርች ያጣችሁ ጠራቢማ በስቷል እያልን የመጥረብን አገልግሎት ስንጠርበውን የከረም ነው አልገባንም። መጥረብ የሚባለው ነገር ከችግር ጋር ያገናኘ ነው እንጂ ለመቅደሱ ስራ ተስተካክለን ለመገኘት እግዚአብሔር የሚያሰማራን ወይም ያዘጋጀልን አንዱ የህይወት ስርዓት ወይም በጣም መሰረታዊ የሆነ የህይወት ስርዓት እንደሆነ ብዙ ጊዜ አላወቅንም። መቅደስ መሆን የሚፈልግ ነገር ግን ለመቅደሱ የሚመጥን ህይወት እንዲያገኝ ተጠረብ ሲባል ግን መጠረብን የሚሸሽ በመጽሐፍ ቅዱስ ጤናማ ትምህርት መገራትን የሚፈራ አይነት ማህበረሰብ ፈጥረናል። ጳውሎስ ይህን ሕያው መቅደስ ለመሆን ተሰሩ በሚለው ሀሳቡ ላይ አጠቃላይ ትምህርቱን የመጽሐፉን አውድ ካየኸው በዳግም ልደት ለተካፈሉት እግዚአብሔራዊ መንግስት የሚመጥን ህይወት እንዲገኝባቸው አንደኛ በራሱ በእግዚአብሔር ስታንዳርድ ልክ እንዲገኙ፣ ሁለተኛ ደግሞ ዘሴም ሪሊጅን ሼር የማያደርጓቸው ከእምነታችን ውጭ የሆኑ ሰዎች እኛን አይተው የሚረዱት ሰማያዊ እውነት እንዲያገኙ አቅም የሚሰጥ ትእዛዝ ነው። ይሄ ምንድን ነው መሰራት የሚባለው ነገር? እናንተን አይተው የሰማይ አባታችሁን ያመሰግኑታል ካለ በሰማይ የሰማይ አባት እንዲመሰገን የሚሆን የእኔ እይታ ውስጥ አንድ መልክ አለ ማለት ነው። ያ መልክ ከጠፋ ደግሞ ይሰደባል ነው በሌላኛው ሀሳብ ሁለቱንም ያስቀመጠው። እንግዲህ የእኔ መታየት ለሰማይ ምስጋና የማምጣት ወይ ደግሞ ስድብን የማምጣት ተጽዕኖ ካለው ያንን ለሰማይ ምስጋና የሚሆን መልክ ያለው ማህበረሰብ መፍጠር የቤተክርስቲያን ታርጌት ነው። እዛ ጋር ለመድረስ ግን ብቸኛው መንገድ መሰራት ነው። እንዴት ነው የሚሰራው ከተባለ የተጻፉን በሚመጥን ቅድም ወንድማችን ሙሌ እንዳለው በእግዚአብሔር ቃል መርህ ባሳየው አይነት ተሰራው ዘንድ ተጠንቀቅ ካለ ምንድን ነው ያሳየን? ያሳየንን ካላየን ምን እንዳሳየን ካልገባን ምን እንደምንሰራ አይገባንም። ብዙ ጊዜ ከመስራት አይጀምርም። እግዚአብሔር ምን እንዲሰራለት ፈልጓል ከሚለው እውቀት ነው የሚጀምረው። ምን አሳይቶታል? አየ ሙሴ ወርዶ መስራት ያልቸገረው ወጥቶ ያየው ነገር ስላለው ነው። የመቅደሱ ዲዛይን አይቶታል። የእግዚአብሔር ልብ ምን አይነት ስርዓት ያለው ቤት በህዝቡ መካከል እንዲሰራለት እንደሚፈልግ ከልቡ ቀድቷል። አሁን ሙሴ ወርቅ ስላለው ብር ስላለው እንጨት ስላለው አይደለም የሚሰራው። እንደዛ የሚሰራው የራሳችን ቤት ነው። መኝታ ክፍሌ እንዲህ ቢሆንልኝ ምናምን ብለን የምንሰራው የራሳችንን ነው። የዝጌሩን ስንሰራው ግን ማቴሪያሉ ምንም እንኳን አንድ አይነት ቢሆንም ዲዛይኑን የሚሰጠው ራሱ መለኮት ነው። ለዚህ ነው በጣም ከባድ የሆነ ኃላፊነት እንደሆነ ይህን ክፍል የምንረዳው። ተጠንቀቅ የምትለዋ ቃል ታስፈራኛለች። እንደፈለክ እንዳትሰራው፣ ጀስት ዝም ብለህ እንደመሰለ እንዳትሰራው ተጠንቀቅ ብሎ የምትሰራው ያሳየውን እንዲመስል ተጠንቀቅ ብሎ ከትልቅ ጥንቃቄ ጋር ነው ሙሴ ወደ ስራ የገባው። ስለዚህ በዚህ ጥንቃቄ ቅርጽና ስርዓት አይቶ ወደ ስራ የገባ ሙሴ ቀልዶ ይሰራል ብለን ማሰብ አንችልም። አዛንፎ ይሰራል ብለን ማሰብ አንችልም። በትክክል ስራውን እኮ ሲጨርስ የሚደንቀው ነገር ያ ቤት ቤተ መቅደስ ተባለ። የቅዱሱ ቤት ማለት ቅዱሱ የኔ ያለው ቤቱን። እኔ አንዳንዴ የምናፈቀው ይህንን ነው። ሰብከን ስንጨርስ መንፈስ ቅዱስ ስብከቱን የኔ ይለዋል ወይ? ዘምረን ስንጨርስ የኔ ይለዋል ወይ? ሰዎችና ስናገለግል ወይም በአገልግሎታችን የተሰራው ኮንግሬጌሽን የኔ ይለዋል ወይ? እሱ ነው በጣም መታየት ያለበት። አሁን ላይ እንግዲህ ወደ እናንተ ሀገር አላውቅም፣ ወደ እኛ ሀገር እንደውም ሰዎች ወደ ቅዱሱ እያደጉ አይደለም ያሉት፣ የሚያድጉት ወደ ሰውየው ነው። የሆነ ሰውዬ አላቸው፣ ፓፓ የሚሉት ዳዳ የሚሉት። አየ ሰውየው በሚፈልገው ቅርጽ እየሰራቸው ያለው ወደ ራሱ ነው። እና ይሄ የሙሴን ጥንቃቄ የዘነጋ አገልጋይ
ምእመኑን ወደ ራሱ ነው የሚያሳድገው፣ እንደሚፈልገው ያሳድገዋል እንጂ መለኮት አሳድግልኝ ባለው አቅጣጫ ላይ አያሳድገውም። ምንድነው እኛ እረኞች ነን። ጴጥሮስን ያለው ምንድነው? ትወደኛለህ? አዎ ትወደኝ። ሶስት በፍቅር ቃል ኪዳን ካስገቧ በኋላ በጎቹን አላለው በጎቼን ያለው። አየ ጠቦቶቹን አይደለም ያለው፣ ጠቦቶቼን ያለው። በግ አልሰጠንም። በግኛ ጋር ካለ የምንጠብቀው እንጂ ለራሳችን የምናደልበው አይደለም። አሁን ግን በጎቹ የኛ ናቸው፣ የጌታ አይደሉም። ብዙ ጊዜ ያ በጣም ከባድ ነው የሚሆነው። ቅድም ወንድም ሙሌ ሲናገር ነበር፣ ለአንዱ ሁለት፣ ለአንዱ አምስት፣ ለአንዱ አንድ መክሊት ሰጠው ሲል መለኮት ያልሰጠው የለም፣ በእኛ ዓለምም ያልተቀበለ የለም ማለት ነው። የምንሳሳተው ግን የተቀበልነው ነገር የኛ ይመስልናል። በአደራኛ ጋር እንዳለ አናስብም። የጊዜው መቆየት ያዘናጋናል። አየህ እንደፈለግን ስንሆን ልምጭማ አለማንሳቱ ያዘናጋል እና በቤቱ ላይ ራሳችን ራስ እንሆናለን። ግን ከብዙ ጊዜ በኋላ ጌታው መጣ ይላል። ጌታው ሲመጣ ያልሰጠውን አልጠየቀም። ጨዋ ነው። ያልሰጠውን አልጠየቀም እና ሁለት የጠየቀው ነው እየሰጠው ነው የጠየቀው። ምን አረክበት ነው ያለው። አየህ በትክክል የተሰጠው አስተውሎ የተሰማራ አትርፎ ስለጠበቀው በብዙ ሲሾሙት ትመለከታለህ። አሁን ያለንበት ስራ ብዙ የሚባል ሹመትን ሊያሸልመን ወይ ደግሞ አንገት ሊያስደፋን የሚችል አደገኛ ፕሮፌሽን ነው አገልጋይነት። አሁን ብዙዎች እንደው ቀሏቸው እንደሚሆኑት አይደለም። አሁን ቀሏቸው ሰዎች ሐዋርያ መሆን ችለዋል። ስትገልባቸው ግን ሐዋርያ ስራን አያውቁትም። ሁሉ ነገር መሆን ችለዋል ሰዎች። አንዳንዴ ቸርችን አያውቋትም፣ ግን የቸርች ራስ ሆነዋል። ባለራእይ መስራች ተብለዋል እና ብዙ ቅይማት የለኝም ከዛ ጋር። ነገር ግን በዛ ኮንቴክስት ውስጥ ተወልደው አደጉ የምትላቸውን ሰዎች ስትመለከት፣ ሰኞ ዘምሮ ማክሰኞ የሚዘፍኑ መሆናቸውን ስትመለከት ትደነግጣለህ። ወዴት ነው እያሳደግ ነው ያለ ነው የሚለውን ነገር አንዴ ከአንድ ከአምስት ከስድስት ዓመት በፊት የሆነ ቦታ ሳስተምር ምን አልኩኝ፣ ከጥቂት ዓመታት በኋላ አልኩኝ ከቸርች ውስጥ ባክ የሚያደርግ ሰው ይጠፋል አልኩኝ። ሰው አጨበጨበ ደስ ብሎት። አልገባችሁም? አዎ። እና ለምንድን ነው ያኔ ያስባለኝ? ከጥቂት ዓመታት በኋላ ሰው ምንም ፈልጎ ወደ ዓለም አይሄድም። የሚፈልገው ሁሉ ቸርች ውስጥ ስለሚያገኘው ምንም ሲፈልግ ገብተዋል። ሚስቱን ፈቶ መድገም መደጋገምም ከፈለገ ምንም ችግር የለውም ይችላል። ቸርች ውስጥ የፈለገውን ሆኖ አሁን እኮ መዝፈንም ይችላል። አሁን እኮ እየተሟገትን ነው። በግሪክ እኮ ክርስቶስን አይደለም የምናጠናው፣ በግሪክ እኮ ዘፈን ነው የምናጠናው። ራሱ ርዕሳችን አይተው ግሪክ የምንፈልገው ዘፈንን ለማጽደቅ ነው። ገብተዋል። የሆነ ቀደስ ልናመጣው ነው። ይህን ስትመለከት ብቻ እንደው እንደው ዝም ብለህ ታናግረኛለህ እንጂ እኮ ብዙ ጉድ ነው ያለው አድዬ እና ለማንኛውም የምንፈልገው ህያው ቤተ መቅደስ ሆኖ የሚያልቅን ኮንግሪጌሽን ከሆነ እግዚአብሔር የሰጠንን እነዚህ ህያዋን ድንጋይ መቅደስ ወደሚሆኑበት መልክ። ድንጋዩ ኢንዲቪጁዋል ነው፣ በትክክል ስደረድረው ግን መቅደስ ሆኖ ያልቃል። መቅደስ ሆኖ የሚያልቁ በአብቀኝ ደርሰው የሚያልቁ ወንበራችን ላይ ብቻ ሳይሆን በምጽአቱ በአብቀኝ የማናጣቸውን ሰዎች ከሆነ የምንፈልገው ምን መስራት እንዳለብን በጥንቃቄ ማሰብ አለብን። ብዙ ጊዜ ግን ምእመኑን ለወንበራችን እንጂ ለአብቀኝ የምንፈልገው አይመስልም። እንደ ነገረ ስራችንን ስታየው ያን አይመስልም። ጀስት ይሄ የጠራቢዎች ኃላፊነት ነው፣ የጠራቢዎች ኃላፊነት ነው። አሁን የምእመናን ችግር አይደለም ይሄ። የኛ ከፑልፒት ጀርባ የምንቆመው ሰዎች፣ ቆሮንቶስ ኤፌሶን ብለን የምንናገረው ሰዎች ይሄ ኃላፊነት በጣም ሊሰማን ህዝቡን እንደው ከአመት ፕሮግራማችን በዘለለ ለጌታ ምጽአት በነጩ ዙፋን ፊት አየ ሳይሸማቀቅ የመቆም እድል የሚያገኝ የእግዚአብሔር ሐሳብ የገባው ያስተዋለ ቤተ መቅደስነቱ የገባው ቅዱሱን ሊያኖር የሚችል ብቃት ያለው የሆነ ሜንታሊቲ መፍጠር መቻል አለብን። እሱ ከሆነ ግባችን ጠረባ አይቀርም፣ መጥረብ አይቀርም። ይህን ምንተው፣ ይህንን ያዝ፣ ይህን አውልቅ፣ ይህን ልበስ፣ ይህን ትፋ፣ ይህንን ዋጥ ማለታችን አይቀርም። አሁን ጠራቢ ይጨቃጨቃል። ገብተዋል፣ ትመተዋለህ፣ ትቀመዋለህ።
እንደሚፈልገው አጠርበውም ለመቅደሱ እንደሚፈልገው ለምትጠርበው። ስለዚህ ለእግዚአብሔር ቃል በላይነት የተጎነበሰ እሺ የሚል አሜን የሚል ተብሎ ተጽፏል ስትለው የሚቆም አይነት ማህበረሰብ ያስፈልገናል። አሁን ግን በሕግ አምላክን ብትለው የማይቆም ነው፣ በተጻፈው ብትለው የማይቆም ነው። ከመሰለው ጭርችን ገነጣጥለውም ለመሄድ የማይመለስ በምንም ባይብል ጠቅሰ ካላቆምከኝ በምን ታቆመኛለህ? በምን ታቆመኛለህ? መጽሐፉን ገልጠን ካልተግባባን ምን ገልጠን እንግባባለን? አየህ፣ መጥረቢያው ተሰብሯል። ይሄ በጣም ከባዱ ቻሌንጃችን ነው እና ጌታ ይርዳን። ለነህሚያ የሚያስቸግረው እኮ ይሄ ነበረ። ቅጥሩን ከቀጠረ በኋላ እንደነገርኩ ነው፣ ልጆቻቸው እኮ አዛጦንኛ ነው የሚናገሩት። አባቱ ሂብሩ ይናገራል፣ ልጁ አዛጦን ይናገራል። አባቱ ይዘምራል፣ ልጁ ይዘፍናል እያልኩ ነው። ይሄ በጣም ከባዱ ፓርት ነው። ዋና የሚባሉት ሰዎች ከዓለም አግብተዋል ማለት ከፊል ህይወት ነው ያላቸው። ሙሉ ለሙሉ ተጠቅለው አይሁዳዊ አልሆኑም፣ ተዳቅለዋል። አየህ፣ ስለዚህ የሚወልዱት አይሁድነትን የሚያስቀጥል አይደለም። አሁን የምንወልዳቸው ክርስቲያኖች ክርስትናን ያስቀጥላሉ ወይ? ጳውሎስ እርግጠኛ ነው። አካሄደን ትምህርቴን አይተሃል፣ ለታመኑት አሳልፈ ስጥ ይለዋል። ጳውሎስ እርግጠኛ ነው። በጢሞቴዎስ ህሊና ላይ የጳውሎስን የሚመስል ትምህርት እንዳለ ያውቃል። እኛ ጋር ያለ ትክክለኛውን ትምህርት የተሸከመ ህዝብ አለኝ ወይ ብሎ ማሰብ የእኛ ኃላፊነት ነው ያስብ። ለታመኑ ሰዎች ስጥ ብሎ ያ ትምህርት እንዲቀጥል ሐዋርያ ጳውሎስ ሲመክር ትመለከታል። ጥሩ ስላቀበለ እርግጠኛ ነው እሱ ቢቆምም እውነት እንደሚቀጥል፣ እሱ ቢቆምም ወንጌል እንደሚቀጥል እርግጠኛ ነው። እና ያ ሰፊ ሀሳብ ነው የሕያዋን ድንጋይ የሚለው ነገር፣ መቅደስ ለመሆን መሰራት፣ በመቅደሱ ስራ ውስጥ እነዚህ ሕያዋን ድንጋይ ቦታ እንዲኖራቸው ማድረግ በጣም መሰረታዊ ነው። አሁን ግን እድገትም የሚፈልግም አይመስለኝም። እንደው የእኛን ሰፈር ነገር ሳይሆን ነው የምናገረው። አይመስለኝም ስል ምንድን ነው፣ ጥሩ ካነበብክ ጥሩ ትመታለህ እኮ። አሁን አስተውለ ከሆነ የተሻለ ከሰበክ እኮ ማለት የእገዳ መታገድን እኮ ሳታቀው 10 ዓመት ትቀመጣለን ወንበር ላይ ጥፋትን ሳታቀው ማለት ነው። እና አንዳንዴ ስትሪክት መሆን ጥፋት ይሆናል። እውነት አንተ ጋር ከተገኘ የሳኦል ስፕሪት ማለት ነው። አየህ፣ ዳዊት ሲሳካለት በሽልማት የሚገርም ነገር ነው እየተናገረው ያለው። በጣም የሚገርም ሀሳብ ነው ፍቄ እየተናገረ ያለው። ቀጥል ቀጥል ፍቄ። እንትን አድርጎታል ወደ አንተ እሱ ሲመጣ ቀጥታ ለእሱ እንሰጠዋለን። ወደ አንተ ስንመጣ ይሄንን ሀሳብ ይዘን ጠራቢዎች፣ እውነተኛ ጠራቢዎች በአብ ቀኝ ያስቀምጡናል እንጂ ወደ ራሳቸው አይወስዱንም። ለእግዚአብሔር ክብር እንድንውል ያደርጉናል። አሁን እንኳን ተገላቢጦች ሆኖ አለ ጥሩ የሰበቀ ጥሩ ያስተማረ ወይ ጥሩ ነገር ያደረገ አገልጋይ ወይ ደግሞ ወንጌላዊ ሰባኪ አስተማሪ ወበረድስ ጭራሽ ሳያውቀው 10 ዓመት ድረስ እንኳን የሚታሰር ይሆናል አለና፣ ሙሌ እንዲያው ከራሴ ኤክስፒሪየንስ እንዲያው ስታየው ይሄ ነገሮች አሁን እሱ የሚላቸው ነገሮች በእኛ መካከል አለ ወይ? አዎ፣ በሶስት ነገር ለይተን እንየው። አንደኛ ሰው ሕያዋን ድንጋይ ሆናችሁ ተሰሩ ሲል በቃ መሰራት አለብን፣ ማደግ አለብን። ይሄ ማንኛውም ሰው መገንዘብ ያለበት ነገር ነው። አንደኛው እና እኛ ወዴት ግን ምን ጥያቄ ምንድን ያለው ወዴት ነው የምናድገው? አድገንስ ምንድን ነው የምንሆነው ነው የሚለው ጥያቄ ነው። ይሄ አንደኛ ነው። ሁለተኛ ፍቄ እንደገለጸው ጠራቢዎቹ እውነተኛ የእግዚአብሔር ሰራተኞቹ እንዴት አድርገው መጥረብ እንዳለባቸው እና ጠርበው ደግሞ ቤት ማስቀመጥ እና ምን ማድረግ እንዳለባቸው ማወቅ አለባቸው። ሶስተኛ ደግሞ ምንድን ነው እግዚአብሔር እኛን የሚፈልግበት ሀሳብ እና ዓላማ ግልጽ ብሎ እኛን ማወቅና መረዳት አለብን ማለት ነው። ስለዚህ እነዚህ ሶስቱን ሀሳቦች ለመመለስ የእግዚአብሔርን ሀሳብ
የጠራቢዎቹ ዓላማና እውቀት፣ ሶስተኛ ደግሞ እኛ መሰራት እንዳለብን መገንዘብ አለብን። ከተሰራን ደግሞ ወዴት ነው የምንሄደው? ምንስ ነው የምንሆነው? ዝም ብሎ ቸርች ደርሰን ነው የምንመጣ ወይስ ከዛ በኋላ የምንይዘው የምንጨብጠው የምንደርስበት የምናድግበት ነገር አለ ማለት ነው። ስለዚህ እነዚህ ሶስቱን ሀሳቦች ጠቅለል አድርገን ስንገነዘባቸው ምንድን ነው እነዚህ ሶስቱን ሀሳቦች ስንገልጽ ጌታ ኢየሱስ ክርስቶስ ግሬት ኮሚሽን ሲሰጥ ያስቀመጠው ሪኳየርመንት አለ። ለአንድ ሰው ሲድን የሚሆንበት እና የሚቀመጥበት ቦታ አለ። ስለዚህ ምንድን ያላቸው በማቴዎስ ምዕራፍ 28 ከቁጥር 18 ጀምሮ ምን ይላል? ወደ ዓለም ሁሉ ሂዱ፣ ወንጌልም ለፍጥረት ስበኩ፣ በአብ በወልድ በመንፈስ ቅዱስ እያጠመቃችሁ የእኔ ደቀ መዛሙርት አድርጓቸዋል። የእኔ ስለዚህ አንድ ትውልዱ ቀርጸን ምንድን ነው የምናደርገው ነው። አሁን ጠራቢው ማወቅ ያለበት ጠርቦ ፍቄ እንዳለው ወደ ራሱ አጀንዳ፣ ወደ ራሱ ሀሳብ፣ ወደ ጊዜያዊ ያለው ንፋስ መቁታ ሳይሆን ጠራቢው ጠርቦ አንድ ሰው ማድረግ ያለበት እውነተኛ የክርስቶስ ምስክር፣ እውነተኛ የክርስቶስ ደቀ መዝሙር ማድረግ ነው። በጣም ደስ የሚለኝ ቃል አለ በራእይ ለቤተክርስቲያን ውስጥ ጌታ ሲናገር ምን አለ? ስለ አንድ ሰው ሲመሰክር እንደዚህ ብሎ መሰከረ። አንጢጳስ የተባለ በከተማው የታመነ ምስክር ያለ በቃ አንድ ሰው በቃ አንድ ጠራቢ ለአንድ ሰው ጠርቦ አሳደግኩ ካለ እውነተኛ የክርስቶስ ደቀ መዝሙር ካደረገው ነው። ሪኳየርመንቱ እሱ ነው። የኔ ደቀ መዛሙርት አድርጓቸው ነው ያለው። ስለዚህ ፍቄ ጌታ ይባርክ፣ ጥሩ ሀሳብ እየገለጽክ ነበር። ቀጥለውስ ቄስ ፍቄ የችኛውን ተናግረን እንጨርሳለን። የሚቀጥለው ፕሮግራም አለ፣ ሌላ ፕሮግራም አለው ከዚሁ ጋር አብሮ እና ይችን ሀሳብ የሳውልን ትንሽ ነካክተ ነበር። የሳውል መንፈስ ነው እያልክ እዛ ላይ ነው ያቆምከው። አዎ፣ ሳውልን የጠቀስኩት ከምንድን ነው? በአገዛዙ ስርዓት ውስጥ የሚያቀርባቸው አሉ፣ በጦር ደግሞ የሚያረቃቸው አሉት። ሳውል ጋር ሰነፍ ከሆንክ ብቻ ነው የምትኖረው እንጂ ከጎበትክ ትመታለህ። ነገህን ከፈራው ያባራሃል። ጎበዝን እግዚአብሔር ለእስራኤል እንደሰጠ አድርጎ አይደለም የሚያስበው። በመንግስቱ ተቀናቃኝነት ልክ ነው የሚያስበው። እና ይሄ የእግዚአብሔርን አገልግሎት በመንግስት ኪንግደም ማይንድ ልክ ስፋት ልክ ካላየኸው፣ አጥበህ በራስህ ምቾት ልክ ካየኸው፣ የተሻለ የተናገረ የተሻለ የገባ የተሻለ ያስተዋል የተሻለ ተስፋ አለው ለምታስበው አካል ጦር ነው የምታዘጋጀው። እንደዚህ አይነት ሰዎች ኤግዚስተንሳቸውን በጣም ቢጠብቁትም የሚጠበቀው በራሳቸው ጦር ስለሆነ አይቀጥልም፣ ይወድቃሉ። እድሜ የለውም በአብዛኛው፣ ወይ በአካል ይወድቃሉ ወይ በህዝብ ህሊና ውስጥ ክብር ያጣሉ። ብዙ ይጮሃሉ እንጂ ጥቂት ጆሮ ነው የሚያገኙት፣ የሚሰማቸው የለም። ተጽዕኖ አይፈጥርም፣ ቁጣቸው አያቆምም፣ እርግማናቸው ምርቃታቸውም አይሰራም። ያ በጣም ከባድ ነው የሚሆነው። ዳዊት አስተውሎ ያደርግ ስለነበረ በጦር ነበር የመታው። ሁለት ሶስት ጊዜ ሞከረው ዞር አለ ነው የሚለው። እና ይህንን ሀሳብ ያነሳሁት ከምንድን ነው? ያው እንግዲህ ነገርን ስለሚያነሳው ነው። ይሄ መንግስት ተኮር የሆነው አላማ ሲገባ እግዚአብሔር የሚሰጥን ኃያላን ለመንግስቱ ግብዓት ነው የምታስጠጋቸው። ከዳዊት ልብ የምንማረው ነገር ይህንን ነው። ምንም ያህል ጎበዝ ሆነ ብትመጣ ይንከባከብሃል። የጠላቱን ጎበዝ እንኳን ሲነኩ ይገሏል። የሳኦልን ጀግና በተኛበት ገሎ መጥቶ ሲነግረው እንዴት ጎበዝ ይገድላል? ገደለው ነው። ዳዊት ፕሮቴክት የሚያደርገው ጀግናን ነው። በመጽሐፍ ቅዱሳችን ውስጥ ኃያላን የሚል ቃል የሰማ ነው በዳዊት ዘመን የዳዊት ኃያላን የሚባል ነገር የሰማ ነው በዛ ዘመን ነው። እንደዚህ ላስረዳ፣ ሳውልም በራሱ ጎበዝ ነው።
ሳኦልን በራሱ ጎበዝ ነው መንፈስ ሲነካው እኮ በጣም መሳት ነው ፍየው። ዳዊትን በራሱ ጎበዝ ነው ግን ሁሌ ጎበዞን አትቀጥልም፣ ሁሌ ሀያሉን አትቀጥልም። ያ ጉብዝና እንዲቀጥል ጎበዞችን መፍጠር መቻል አለብህ። የገባህን ዋጋ የከፈልክለትን እውነት ይዘው የሚሄዱ ያንተን አይዲያ ያንተን ትክክለኛ ትምህርት በእግራቸው ይዘው የሚሄዱ ሀሳብን በመላሳቸው የሚናገሩ ሰዎች ያስፈልጉናል። ለምሳሌ ጢሞቴዎስን ብትሰማው ያልተዛነፈ የጳውሎስን ትምህርት ታገኝበታለህ። ጳውሎስ በመስዋዕት ቢቆም እንኳን ህይወቱ ቢቆም እንኳን ትምህርቱ አልቆመም፣ ባዘጋጀው በጢሞቴዎስ ህይወት ውስጥ እንዲቀጥል አድርጎታል። ዘፈርስቴስ ቸርች እንደዚህ ነበረች። ለመጋዝ መሰንጠቅ የሚጠጉ ለእሳት የሚጠጉ ከሙላታቸው ለመውጣት የሚፈቅዱ ሰዎችን አፍርታ ነበር፣ እየዘመሩ የሚሞቱ ሰዎች። እኛ እኮ አይደለም ለመጋዝ ለጥፊ የሚመች ሰው እኮ አላዘጋጀንም። ሁኔታ ውስጥ መለከት አይደለም ለወንጌል ህይወቱን የሚሰጥ መባውን እንኳን አስተካክሎ የሚሰጥ ሰው እየተቸገርን ያለ ነው። ምን ብንሰራ እንዴት ብንጠርበው ነው? ለሆቴል ደጎ ነው ለጓደኞቹን ምሳኔ ካልከፈልኩ ሁሉ የሚጨቃጨቅ ሆኖ ካፌ ውስጥ ቸርች ሲመጣ እንዲጨንቀው ካደረግነው ምን ብናስተምረው ነው የሚለው ነገር ግራ ይገባኛል። ለዝጌር ሲባል የሚጨንቀው ለሆኑ ሰዎች ሲባል የሚዘረጋ ፍጥረት ከፈት ካዘጋጀን ያም የአጠራረባችን መዛነፍ ውጤት ነው። የሰበሰበው ሳኦል ሰነፎችን ነው። ጎበዝ በጦር ያባራል፣ መንግስቱን ያጠረው በሰነፍ ነው። ከዛ በኋላ ከፍልስጤም ጋር ሲዋጋ በፍልስጤም እጅ ወደቀ። ማን ያድነው? ሰነፍን የሰበሰበው ሊያድኑት አልቻሉ። ስለዚህ በፍልስጤም እጅ ወደቀ። ዳዊትን ይኸው ጎበዝ ነው የሚሰበስበው፣ እሱም እንደ ሳኦል በፍልስጤም እጅ ወደቀ ይላል መጽሐፍ ቅዱስ። እና አበኔር ደርሰው አዳኖትና አንተ የእስራኤል መብራት ነህ አሉት። ሁለተኛ ወደ ሰንፍ አትወጣም ብለው አዳኖት ይላል። የማያድንህን ከሰበሰብክ አየህ፣ በጣም ከባድ አሟሟትን ቆመው የሚዘግቡ እንጂ ሞትን ከአንተ የሚያረቁ ሰዎች አትፈጥርም። ያ በጣም ከባድ ነገር ነው። ስለዚህ ቤተክርስቲያንን በእኔ ልክ ሳስባት ለምቾቴ ነው የምሰራት፣ በኪንግደም ልክ ሳስባት፣ በመቅደሱ ባለቤት ልክ ሳስባት ግን ያንተ ጉብዝና ድርሻ አለው እያምናለሁ። ያላንተ ሙሉ እንዳልሆንኩኝ እንዴት ነው እኔ ያላንተ ሙሉ ያለ ሙሌ ሙሉ መሆነው ያለ አዲያ ሙሉ ልሆን የምችለው? በምን ተአምር ነው? በምንም ተአምር እኮ ልሆን አልችልም። ሽንኩርት ይዘህ ወጥ ነው ልትለኝ አትችልም። ወጥ ከሆነ የምትፈልገው ብዙ ነገሮች እንደ አይነታቸው መግባት አለባቸው። አላማ ወጥ ጋር መድረስ ነው እንጂ ሽንኩርትን ማግነን አይደለም። አሁን ግን ጌታ ሲመሰገን ቅር የሚለው እኮ ሰው ነው ያለው። እኔ ሳረ ቃል ሳወጣብሽ ምን ሆንሽ እንደሚል እንጂ ገብተዋል። ሶሪ ይሄን ስናገር እሱ ያናግራል ማለት ነህምያ መጽሐፍ አድሶ መጽሐፍ ስለሆነ ጠግበኛ ያደርጋል። ተናግሮ አናጋሪ ነው መጽሐፉ ራሱ። ያማል፣ በጣም ያማል። ለማንኛውም ይሄ ሁሉ ሲሆን በጎ ሰዎች የሉም እያልኩ አይደለም ያለሁት። ስለ ሕያዋን ድንጋይ ስናስብ አንዳንድ ጊዜ ራሱ ኢንዲቪጁዋል እንደዚህ ብንመክር ብዬ አስባለሁ። ለሚሰሙን ሰዎች ራሳችን አማኞች ዳግም ተወልጃለሁ ብለን በቤተክርስቲያን ትምህርት ወደ ቤተክርስቲያን ትምህርት የተጠጋን አማኞች በኃላፊነት ስለምንቀለበው የትምህርት አይነት ምንሰማው ትምህርት ምን እያደረገን ነው የሚለውን ነገር በነቃ ሕሊና ልንገመግም ይገባል። ሞር ትሁት አደረገኝ ለመስቀል ፍቅር የሚመጥን ሕይወት እንዲዘገንብኝ አድርጓል። ወንጌል ሲባል የሚቀጣጠል የህይወት ባለቤት አድርጎኛል ወይስ ሁል ጊዜ ጸሎቴ፣ መዝሙሬ፣ አብላኝ፣ አጠጣኝ፣ አብረኝ፣ አክንፍ የሆነ ሆኖብኛል? መፈተሽ መቻል አለበት። ቆመናችን የትምህርታችን ውጤት ነው። ሰውነታችሁ የበላችሁት የምግብ ተጽዕኖ ውጤት ነው። ስለዚህ እንደው ድፍን ኮንግሪጌሽን መለወጥ ቢያቅተን አንዳንዴ እኔ የምንመክራለው እያንዳንዱ ባል ለቤቱ ፓስተር ቢሆን፣ እያንዳንዷ ሚስት ለቤቷ እረኛ ዲያቆን ብትሆን፣ እያንዳንዱ ሰው በቤቱ ላይ አትሊስት ራሱን፣ ሚስቱን፣ ልጆቹን በገነት ላለማጣት ወስኖ ቢሰራ፣ በጌታ ቀን ላለማጣት ወስኖ ቢሰራ። አሁን በማህበር አልቻልንማ። ቤተክርስቲያን ተው ስትለው ምን አገባሽ የሚል ህዝብ ነው ያፈራ ነው። አትስማ ስትለው እንደው በእልህ የሚሰማ ነው ያፈራ ነው። እና እኔ አገር አቀፍ ለውጥ እኔ አስቸጋሪ ይመስለኛል። በአሁኑ ችግራችን ውስጥ አስቸጋሪ ነው። ቤተሰባዊ ለውጥ ግን አይከብደንም ብዬ አስባለሁ። እያንዳንዱ ይሄ ነገር ቢመለከተው፣ አየህ፣ በቸርቻችሁ 50 ቤተሰብ ቢኖር 50 አባወራ ቤቱ ላይ ቢሰራ የተሰራ ቤተሰብ በቸርች ሲገናኝ ሕያዋን ድንጋይን በቀላሉ ማግኘት እንችላለን። ላስት ሳይም እየተነጋገርነው ነው ይሄ
ሁሉም በራሱ አንጻር ያለው ገነባ ነው የሚለው ነህምያ። ከተማ ያለቀው ሁሉም ለከተማ ዘንቶ አይደለም፣ በራሱ አንጻር ያለውን ስለሰራ ነው። እያንዳንዳችን የራሳችንን ድካም ብንወጣ፣ ሕያው ድንጋይ ለመሆን ብንጠጋ፣ እርግጠኛ ነኝ ለመቅደስ ግንባታ የሚበቁ ኮንግሬጌሽን መፍጠር እንችላለን ብዬ አስባለሁ። እንደው በዚህ ጠቅለል ባደርገው ብዬ ነው አድዬ። እንግዲህ ሙሌ እንጨምርበት። አዎ፣ አይ ሰዓታችንም ሄዷል። ሙሌ አንድ ሁለት ደቂቃ ሰጥህና የሚቀጥለው ሳምንት ላይ በዚሁ ላይ በጣም ሰፊ ሀሳቦች አሉ። ይቅርታ አድርጉልን፣ ኦልሞስት አንዱን ሰዓት ሙሉ ለኔትወርክ በጣም ዋጋ ከፈልን። ያው በጣም ሲገባ ሲወጣ፣ እንዲሁም ትዕግስትህ ነው በጣም የገረመኝ። እንደገና ተመለሰ ትገባለህ፣ እንደገና ትገባለህ እና ይሄ ትምህርት እጅግ አስፈላጊ ነው። በጣም የሚያወያየን እና የሚያስተምረን ነው። መጽሐፍ ቅዱሳዊ የሆኑ ክፍሎች አሉ። ኤፌሶን ምዕራፍ 4፣ አንደኛ ቆሮንቶስ ምዕራፍ 6፣ ራእይ ላይ ሐዋርያቶችን በምናይበት ጊዜ ቤተ መቅደሱን አይተው ዋው ያሉት ቅርጹን አይተው እና የራሱ ሕያው ድንጋይ ማለት ምን ማለት ነው? የድንጋዩ አይነት የከበሩ ድንጋዮች ናቸው ይላል ኢሳያስ 54 ላይ። ድንጋዮችሽን ሸላልሜ እገነባለሁ እመሰረትሻለሁ ይላታል። ድንጋይን መቼም በጣም መጽሐፍ ቅዱስ ላይ በሰፊው ይናገራል። ኢየሱስ ክርስቶስ የተፈተነው ድንጋይ፣ መጥምቁ ዮሐንስ እግዚአብሔር ከዚህ ድንጋይ የአብርሃም ልጆችን ያመጣል አለ። በእርግጥም እነዛ ሰዎች መጡ። በጣም ብዙ ሰፊ ስራዎች እዛ ላይ እናያለን። አባት ለሚወደው ድንጋይ ይሰጣልን እያለ ደግሞ ጌታ ኢየሱስ ራሱ ይናገር ነበር እና የድንጋይ አስተምህሮ ራሱ እዛ መጽሐፍ ቅዱሳዊ የሆኑ በጣም ሰፊ ነው። ኤኒዌይ የሚቀጥለው ሳምንት ላይ እንወያያለን። ለመጨረሻ ያህል ወንድሜ ሙሉ አንድ ሁለት ደቂቃ ልስጥህና አንተን ትነግረናለህ። በጣም ብለነዋል። ሁሉም ነገር ያው ስለ ድንጋይ ሲናገር ስለማነጽ ነው። በቃ ሰው እና ምን ማለት ነው? ቤት እንደሚታነጽ ሰው ደግሞ የሰው ህይወትም የሚታነጽ ነው፣ የሚገራ ነው፣ የሚሰራ ነው። ትምህርት ቤት የምንሄደው እንኳን እውቀት እና መረዳት ለመጨመር ነው። ከዛ የተማረና ያልተማረ እኩል የማይሆነው አንዱ ትምህርት ቤት ለብዙ ዓመት አንድ 5 ዓመት 7 ዓመት 2 ዓመት የእውቀቱ ችሎታ ደግሞ ወደ ትምህርት ቤት የሄደበትን ዓመት ይወስነዋል። ብዙ የተማረ ብዙ ያውቃል፣ ትንሽ የተማረ ትንሽ ነው የሚያውቀው። ምንም ካልተማረ ደግሞ ምንም አያውቅም ማለት ነው። ስለዚህ ስለ ድንጋይ ሲያወራ ስለመታነጽ ነው። ሕያው ድንጋይ ስል ደግሞ ስለ ደህንነት በክርስቶስ ህይወት ስለማግኘት ነው። ታነጹ ሲል ደግሞ እኛ በቃ ኢንከረጅ ሊያደርገን የሚፈልገው እንድናድግ፣ እንድንለወጥ፣ እግዚአብሔር ለሚፈልገን ሰዎች እንድንሆን የሚያበረታታ እና ኢንከረጅ የሚያደርግ ቃል ነው። አሜን። ጌታ ይባርክህ ወንድሜ ሙሌ። አቱንግ ፍቄ ሄዷል። እግዚአብሔር የተባረከ ይሁን። በጣም ደስ የሚል ጊዜ ነው። ባለፈው ጊዜያቶች ሰፊ ትምህርቶች በዚህ ዙሪያ ላይ አብረን ተካፍለናል። ወንድሜ ፍቄ ያካፈለንን እኛ ፕላትፎርም ላይ ያለ እሱ ፕላትፎርም ላይ ያለ ከሙሌ ጋር ደግሞ እና ከእህቴ ምህረት በርሄ ጋር አንድ ላይ ሆነን ብዙ ስራዎችን ተነጋግረናል። ስለ ትዕግስት ፍቅር ይታገሳል የሚል ደግሞ ክፍል አርብ አለ እና ከመሰራት ጋር አብሮ ስንሰራ እንግዲህ ቀራጩ አንድ ጠራቢው ሰውዬ ምን ያህል ትዕግስት ያስፈልገዋል። እኛ በሰዎች ህይወት ውስጥ ተጽዕኖ ለማምጣት ምን አይነት ትዕግስት ነው ማድረግ ያለብን የሚለው ሀሳብ ደግሞ የምንወያየው ነው። ያ ትዕግስት ማለት ደግሞ ነገሮችን የማሳለፍ ሳይሆን የምንታገሰው ለመጥረብ፣ ለማስተካከል፣ ሰዎችን ለመለወጥ፣ ገንዘባችን ለማድረግ፣ የኔ ነው ለማለት፣ የወንድሜ ነው ለማለት እንደሆነ የሚል ሀሳቦች አሉ። አንዳንድ ሀሳቦችን በዛ ላይ በደንብ አድርገን እናያለን። ከዛ ላይ መሰራትን ከብሉይ ኪዳን ላይ
እና ያለን እንደነ ዮሴፍ እንደነ ያዕቆብ በላባን ቤተክርስቲያን ቤት ውስጥ ዮሴፍ ደግሞ በሮማዊ ገዢ ቤት ውስጥ ሆኖ ሳለ የተላዩ በአዲስ ኪዳን ነዛዎችን በሙሉ ለነካካለ ወንድሞችና እህቶች የተላዩ ፕሮግራሞችም አሉ። እንግዲህ ገብታችሁ እዩት። በርግጥ ብዙ ትምርቶች አሉ፣ ጠንከር ያሉ በሰል ያሉ እና ጌታ ስለዚህ ሁሉ እናመሰግናለን። ፓስተር ዮሐንስ ጋር አብረን የተካፈልናቸው የህይወት ምስክርነት አለ፣ አስገራሚ ብዙ ብዙ መቼም መናገር የማልችለው። ወንድሜ አሸናፊ ጋር፣ ፓስተር ዶክተር ዮናስ ጋር እንደዚሁ የተለያዩ አገልጋዮች ጋር አብረን ተካፍለናል። እነ ወንድሜ ተመስገን ጋር ጌታ እነዚህን ሁሉ ሰዎች ስለሰጠን እግዚአብሔር የተመሰገነ ይሁን። ከወንድሜ ጥላሁን ማሞ ጋር ደግሞ ስለ ስነ ጽሁፍ በጣም ብዙ ሰፊ ስራ እየሰራ ያለ ሰው ነው ወንድማችን፣ ኢትዮጵያ ውስጥ እሱም ጋር አለ። እንግዲህ በተቻለን መጠን ጌታ ጸጋውን እና ምሕረቱን ቸርነቱን እንዳበዛልን አብረን እንካፈላለን። ጥያቄ ካላችሁ አቅርቡልን። ወንድሜ ሙሉ አለምም ያው በሱ ፖስት ማድረግ ትችላላችሁ። ጥያቄዎች አሉት ካላችሁ የፕሪዝን ሚኒስትሪ ያገለግላል። በኢትዮጵያ ውስጥ ስራ አለው። አፍሪካ ውስጥ አሁን ናይጄሪያ የተለያየ ስራዎች ጀምሯል። እንደዚሁ በህንድ ሀገር እንደዚህ የተለያዩ ቦታዎች የፕሪዝን ሚኒስትሪ ላይ በስፋት እየሰራ ይገኛል እና እንደዚህ አይነት ሰዎችን ወቋቸው፣ ባርኳቸው፣ አብራችሁ ሁኑ፣ በርቱ በሏቸው። እንግዲህ በዚሁ በጸሎት እንለያያለን ማለት ነው። እንጸልይና ወንድሜ ሙሉ ጸልይልን እንጨርሳለን። እናመሰግናለን አምላካችን እግዚአብሔር፣ አንተ ታላቅ አምላክ ነህ። እነሆ በቤትህ ደግሞ ህያዋን ድንጋይ ሆነን ተሰርተን አንተ የምትፈልገን ሰዎች ሆነን እግዚአብሔር ሆይ ዕለት ዕለት ደስ እንድናሰኝህ መጽሐፍ እንደሚናገረው ሄኖክም አካሄዱ ከእግዚአብሔር ጋር አደረገ፣ እግዚአብሔርም ወስዶታልና አልተገኘም ተብሎ እንደተጻፈ እግዚአብሔር አምላኬ ሆይ እነሆ ዕለት ዕለት እንድትረዳን በህያው ልጅህ በጌታ በኢየሱስ ክርስቶስ ስም እንጸልያለን። አሜን አሜን። ጌታ ይባርክልኝ። እጅግ አድርጌ አመሰግናለሁ ስለ ትዕግስታችሁ። ጌታ ይባርካችሁ እንላለን። በዚሁ እንለያያለን።